자. ሰላም ሰላም የተወደዳችሁ የቢኒ ቁም ነገር የቢኒ ሾው ቤተሰቦች በያላችሁበት ቦታ ጸጋና ሰላም ይብዛላችሁ። በጣም ወዳችኋለሁ። ለተቸገረ እርዱ፣ ያዘነን አጽናኑ፣ የታረዘን አልብሱ፣ የወደቀን አንሱ፣ በሰው ችግር አሳቁ፣ በሰው ውድቀት ድግስ አትቀመጡ። የወንድማችሁን ውድቀት የራሳችሁ ውድቀት አድርጋችሁ ቁጠሩ። ከሚያለቅሱ ጋር አልቅሱ፣ ደስ ካላቸው ጋር ደስ ይበላችሁ። እናንተ እንዲደረግላችሁ የምትፈልጉትን ለሌላው አድርጉ። ለሰዎች የደስታ ምክንያት እንጂ የሀዘን ምክንያት አቱ ነው። ማየት ከመቻላችን ይልቅ እግዚአብሔርን የምናመሰግንበት ትልቁ ነገር አንድን በጨለማ ያለን ሰው መርዳት መቻላችን ነው እንዳለችው ሄለን ኬለር፣ አንተም አንድን በጨለማ ያለን ሰው ስለ መርዳት አስብ። በዚህ ወቅት እጅህን ለመዘርጋት አትሳሳ። የመግቢያ መልእክቴ ነው። ልታዩና ልሰሙ ስለፈቀዳችሁ አመሰግናለሁ። ይህ ቦታ ማትረፊያ፣ ቁም ነገር መሰብሰቢያ፣ የህይወት ማዕድ መቋደሻ፣ ቁም ነገር መካፈያ ቻናላችን ነው። በሳምንት ውስጥ በዛ ላሉ ቀኖች ጠቃሚ መልእክቶችን ከቻናላችን ያገኙ። ሰብስክራይብ በማድረግ ቤተሰባችን ይሁኑ። መልእክቱን ለሌሎች ያጋሩ። ዛሬ አንድ መንፈሳዊ፣ ማህበራዊና ስነ ልቦናዊ ነገር መዳስስ የሚችል ሀሳብ ላካፍላችሁ ፈልጌያለሁ። 10 ደቂቃ ብቻ በትዕግስት ስሙኝ። ድንቅና ጥልቅ ቁም ነገር ትወስዳላችሁ ብዬ አምናለሁ። 3ቱን ተከታታይ ትምህርቶች ትሰማቸውም ዘንድ በዚህ አጋጣሚ ጋብዣለሁ። አይን አልባዎች፣ አይን አውልቆችና አይን ፈላጊዎች፣ በአጭር ቃል የዓመተ ዓለም ነዋሪዎችና የዓመተ ምሕረት ነዋሪዎች ናቸው። ከሚመጥናቸው ቪዲዮዎች ጋር አቀናብሬ አቅርቤላችኋለሁ፣ እንዲሁም ፎቶዎች ጋር። ክፍል 1 አይን አልባዎች። አይንን እስቲ ለደቂቃ ጨፍን፣ ወይም አይንሽን እስቲ በጨርቅ ሸፍኝው። እስቲ በጣም ጥቂት ደቂቃዎችን ለመቆየት ሞክሩ። ደቂቃው እየጨመረ ሲመጣ ጭንቀታችሁ እየጨመረ ይመጣል። ደቂቃው ከፍ እያለ ሲመጣ ጨለማው እየጨመረባችሁ ይመጣል። ስለዚህ አይናችሁን ቶሎ ብላችሁ ገልጣችሁ እፎይ ማለት ብርሃንን ማየት ትፈልጋላችሁ። ተፈጥሮ ግን አይኑን ያሰረችበት፣ ተፈጥሮ ግን አይኑን የሰወረችበትን ሰው እስቲ አስበው። የዓለም ጤና ድርጅት በዓለማችን ላይ ከ36 ሚሊዮን በላይ የሚሆን ሕዝብ ማየት የማይችል ነው ይለናል። ግን የዓለም የጤና ድርጅት ያላጠናው ስንት እያየ ማየት የማይችል ሰው እንዳለ ቤት ይቁጠረው። ዛሬ ልክ እንደ ልጅነት ጨዋታ እንደዚህ ብለን መፈለግ ያለብን ነገር ቢኖር አይኔን ያያችሁ፣ አላየንም ባካችሁ በሚል ዓለም ውስጥ እስቲ ፈልጓት ብለን መፈለግ ያለብን ነገር ቢኖር አይንና አይናችንን ነው። ማየት ቻልኩ፣ አይኔን ተቀበልኩ፣ አየው አየው ካለው ከጰርጠሜዎስ ተነስቼ ማየት አለመቻል የሚያስከትላቸውን ጉዳቶች ላሳያችሁ ፈልጋለሁ። በጣም በጥልቀት ማወራው ውስጣዊ እይታ ላይ መሆኑንም በዚህ አጋጣሚ እንድትይዙልኝ ይፈልጋለሁ። አይነ ስውርነት ወይም ማየት አለመቻል ማለት እይታን ማጣት ማለት ነው። ብርሃንን ማጣት ማለት ነው። ስለዚህ ከብርሃን ጋር ህብረቱ የተቋረጠበት ሰው ማለት ነው። በዚህ ዓለም ያለውን የጨለማ ድቅድቅነት ለመግለጽ ይሁን ወይም ደግሞ ብርሃናዊ አስተሳሰብ ያለውን ሰው ተፈላጊ እንደሆነ ለመግለጽ ይሁን ባላውቅም፣ አንድ አይን ያለው ሰው በእውሮች መንግስት እንደ ንጉስ ነው ይባላል። ምን ያህል የእይታ ምን ያህል የብርሃናማዊ አስተሳሰብ ከፍታን እንደሚያመጣ የሚያሳይ አባባል አድርጌ ወስጄዋለሁ። በርጠሜዎስነት ደስ የሚል ህይወት አይደለም። የበርጠሜዎስ ህይወት በሁለት ክፍለ ዘመናት ከፍለን ልናያቸው እንችላለን። በርጠሜዎስ በዓመተ ዓለምና በርጠሜዎስ በዓመተ ምሕረት። የዛሬው የሚያጠነጥነው የበርጠሜዎስ ዓመተ ዓለም። ይሄ ዓመተ ዓለም እጅግ ክፉ ነው። ዓመተ ዓለም ህይወትን ወደ ላይ አትቆጥርም። ህይወትን ወደ ታች ነው የምትቆጥረው። ተጨመረልህ አትልም፣ ተቀነሰብህ ነው የምትለው። ታድለህ አትልም፣ ተረግመሃል ነው የምትለህ። ህይወት በዓመተ ዓለም የስቃይ ነች። ህይወት በዓመተ ዓለም ባዳም ነች። ህይወት በዓመተ ዓለም ሁለት ሞት ነች። ዓመተ ዓለም ፍርድን እንጂ ብርሃንን አያሳይም። ሰቆቃን እንጂ ሳቅን አያመጣም። ፍርሃትን እንጂ ድፍረትን አይሰጥም። ያለማየት ወራቶች። ይሄ ዓመተ ዓለም ያለማየት ወራት ነው። አለማየት ቀላል ነገር እንዳይመስልህ። አይን የሰውነት ብርሃን ናት። አይን ትንሽዬ ነገር ናት፣ ግን ትልቁን ሰውነት ታበራዋለች። መላው አካላችን ድምቀት የሚኖረው አይናችን ጤናማ ሲሆን ነው። ትንሽዬ ናት፣ ግን ታደምቀናለች። አይንህ ብርሃን ካለገሰች በጨለማ ውስጥ ነው ያለው። ቀኑም ሌሊቱም ለአንተ አንድ ነው። ትንሽዬ ግን ትልቋ ካሜራችን ነች። የሰውነት ትልቋ በር ነች አይናችን። አይን የአብዛኛው ድርጊት መነሻ ክፍል ነች። ሰውነታችን ወደ እንቅስቃሴ አስተባብራ የምታስገባ ክፍል እንደሆነችም ምሁራን ይስማሙበታል። በርጠሜዎስዬ ማየትን እየፈለገ ብርሃንን ያጣ በጨለማ ውስጥ የኖረ ሰው ነው፣ ሊያውም ለዘመናት። አይናማነትን ማጣት ከሰው እጅ በታች ይጥላል፣ ለማኝ ያደርጋል፣ ውዳቂና የተጣልክ ያደርጋል፣ ጥገኛ ፍጡር ያደርጋል። መሄድህ የሚወሰነው በሚረዳ ሰው ፈቃደኝነት ላይ ነው የሚመሰረተው።
ዛሬም በርጠሜው ሲሆኑ ዓመት ዓለማቸው ያልተቀየረላቸው ብዙዎች ናቸው። አካላዊ አይናቸው የሚያይላቸው ግን የውስጥ አይናቸው የተሰወረባቸው ብርሃን እያዩ በጨለማ የሚኖሩ ራሳቸውን መርዳት እየቻሉ ጥገኝነትን የሚናፍቁ መራመድ እየቻሉ ድጋፍ የሚፈልጉ መስራት እየቻሉ መለመን ስራቸው ያደረጉ በሰው አንቀልባ ላይ መኖር የለመዱ ውስጣቸው የጨለመባቸው አይናማዎች አሉ። በነገራችን ላይ አይነ ስውር ሆነው ደግሞ ውስጣቸው ብሩህ የሆኑ በዓለማችን ላይ ብዙ ታሪክ የሰሩ ሰዎችም አሉ። ይህንን ከግንዛቤ መያዝ በጣም ያስፈልጋል። ዛሬ ግን ትኩረቴ የውስጥ ብርሃን ላይ ነው። የውስጥ ብርሃን ከጠፋብህ ብታይም አታይም፣ ብትራመድም አትሄድም፣ ብትሮጥም አትቀድምም። ለምን ከተባለ በውስጥ ብርሃን አይደለምና የምትሮጠው። ዲግሪ ቢኖረውም የተማረ ቢሆን አራዳ ቢሆን በየትኛውም የህይወት መስክ ቢኖር የውስጥ ብርሃኑን ያጣ ሰው ተመጽዋጭነትን ነው የሚወደው። በዓለም ላይ ሀብታም የሆኑ ለማዮችን ቪዲዮ ላይ መመልከት ትችላለህ። እነዚህ ሰዎች ልመና መተዳደሪያቸው እንዲሆን ያደረገው ምን ይሆን ብለህ ወደ ውስጥ ገብተህ ከመረመርከው የውስጥ ብርሃናቸው መጨለም ነው። በጣም የሚገርምህ አንዳንዶቹ የለመኑበትን ብር እንኳን ሳይበሉት ነው የሚያሸልቡት፣ ይዘውት ነው የሚሞቱት። ስለዚህ የዓመተ ዓለም መርህ የአይን አልባዎች አካሄድ እንደዚህ ይገለጣል። ተመጽዋጭነትን እንደ ጥሩ ነገር ይቆጥረዋል። ከመስጠት ይልቅ መቀበልን፣ ከማካፈል ይልቅ መካፈልን፣ ከሰው ተቀባይ ለመሆን እጁን ይዘረጋል። ታዲያ ይህንን አይናማነት ነው ብለህ ልጠራው ትችላለህ? በፍጹም አይናማነት አይደለም። በኩነኔ ዓለም ውስጥ የሚዳክር ዓመተ ምሕረትን ያልተቀላቀለ ሰው ማለት ነው። ዓመተ ምሕረት እኮ ከተከፈተ ቆይቷል፣ ግን አላየውም። ባካችሁ መጫወትን እየወደዱ የሚዳክሩ ናቸው። ማን ይገላግለናል የሚል የውስጥ ጩኸት ያለባቸው እንዳሉ ሳንረሳ፣ መልሱን ግን ማግኘት የማይፈልጉ ደግሞ በዛው ልክ ናቸው። ሁሌም ሰው ይምራኝ ነው የሚሉት የእነዚህ የዓመተ ዓለም መርህ የአይን አልባዎች አካሄድ ሁሌም ሰው ይምራኝ ብሎ ጥገኛ የሚሆን እውር መሪ ፈላጊ ናቸው። ለራሱ መሪ የሚያስፈልገውን መሪ አድርጎ ገደል የሚገቡ ናቸው። ምን ለማለት ፈልጌ መሰለ? ከአንተ በተሻለ ማየት የሚችል ሰው ካልሆነ የሚመራህ መውረድህ መውደቅህ አይቀርም። ቢጤ ይምራኝ ይልሃል። ቢጤው ያልኩት በእድሜ ማነስና መግዘፍ ለማሳየት ወይም የእድሜ ኩያን ለማሳየት አይደለም። ቢጤውን ያልኩት ከእርሱ በአስተሳሰብና በአካሄድ አንድ የሆነውን ፈቅ የማያደርገውን ይልቁንም ወደኋላ የሚያንፋቅቀውን ይመርጣሉ። የዓመተ ዓለም ሰዎች በጣም የሚያሳዝኑኝ ትምህርት የሚማሩት ወድቀውና ጉድጓድ ውስጥ ሆነው ነው፣ ሊያውም ተሰብረውና ተሰባብረው እሱም በህይወት ከተረፉ ነው። አሁን ሰው ሁሉ አስተማሪ፣ ሰው ሁሉ ሰባኪ፣ ሰው ሁሉ አዋቂ ነኝ በሚልበት በዚህ ሰዓት ትክክለኛ መሪህንና መምህርህን መለየት ካልቻልክ ተያይዘህ ገደል መግባት ነው። ኢየሱስ የመጣው ሃይማኖተኞች ከተማ ላይ ነው። እነሱ የሚያዩት እንደ በርጠሜዎስ መንገድ ላይ ያሉትን እውር ለማኞች ነው። ኢየሱስ ግን የሚያየው እናሳያለን የሚሉ አይናማ እውሮችን ነው። አየህ፣ አያለው ማለት ብቻ ፋይዳ የለውም። ውስጥ በብርሃን የተሞላ ለሌላው ምሪትን መስጠት ከመቻሉ በፊት እርሱ ራሱ የሚሄድበትን የሚያውቅ አይናማ መሆን አለበት። እልፍ ተከታይ አለ፣ እያጋፋ የመሄድ ግን አያይም። ሃይማኖተኞችም የመጀመሪያውን ወንበር የያዙት ከኔ ውጪ መጽሐፉን ሊተነትን የሚችል የለም የሚል በእብሪት መንፈስ የተሞላ እውርነት የያዛቸው ናቸው። ሌሎች መጽሐፍትን በመግለጥ እውነትን ሲያካፍሉ ሲያዩ ስህተት ነው ለማለት አንደኛ፣ እውነቱን ለማስተማር ግን እጅግ ልግመኛ ቀለብተኛ መሪዎች ናቸው። እግዚኦ ከማለት ውጭ ግን አማራጭ አለ? የአይን ያለ ብለህ መጮህ አለብህ። የብርሃን ያለ ብለህ መጣራት አለብህ። ኢየሱስ እውነቱን ሊያሳያቸው ሲፈልግ መጀመሪያ የያዙትን ላለመልቀቅ የሚታገሉ እኛ ባሰመርንልህ ካልመጣህ አለቀልህ የሚሉ ታውረው ግን መሪነን የሚሉ ብዙዎች ናቸው። የበርጠሜዎስን አካላዊ እውርነት እያዩ የራሳቸውን የውስጥ እውርነት የዘነጉ ስንት አሉ መሰለ። ታዲያ አንተ እንዴት ነህ? የዓመተ ዓለም መርህን የሚከተሉ ውስጥ ብርሃን የሌላቸው መሪዎች ወይም ሰባኪዎች፣ አስተማሪዎች በሚከተለው ነጥብ ትለያቸዋለህ። እኛ ነን መካከለኛ ይለዋል። ያለኛ ከእግዚአብሔር ጋር መገናኘት አትችልም ይላል። ያለኛ ጸሎታ አይሰማም። ያለኛ እያሉ ተንጠልጣይና የእነሱ ጥገኛ ያደርገዋል። ሁለተኛ እውነት እንዲገለጥልህ አይፈልጉም። እውነትን እንድታገኛት አይናፍቁም። እውነት ለእነርሱ ጠላታቸው ነው። እውነት የሚናገርን ስቀለው የሚል አመፀኛ ግሩፕ ያስነሱበታል። ሊሰቅሉት ይፈልጋሉ፣ ከቻሉም ይሰቅሉታል።
ገቢያቸው ላይ ከመጣ ብዙ ነገሮች ልታበላሽባቸው ስለምትችል አንተን ለማበላሸት ይታትራሉ። 3 መክሰስ ዋነኛ ባህሪያቸው ነው። ክስ ያበዛሉ። ራሳቸውን ፈራጅና ንጹህ በማድረግ የተካኑ ናቸው። ለዘመናት የያዙትን የአንቱታ ቦታና ተቆናጠው የቆዩትን ወንበር ላለመልቀቅ ላለማስጠነቅ ሲሉ ክስ ያበዛሉ። እነዚህን ከሚመስሉት ደግሞ ራቅ። የጨለማ የህይወት መርሆች ውስጥ የሚንገታከስ ሰው ካለ ቀጣዮቹን መልእክቴን ይሰማ ዘንድ ጋብዘዋለሁ። በተለይ 3ኛውን መልእክት ያድምጠው። አይን አልባዎች ማለት ጥገኞች ናቸው። ውስጣቸው የታወረባቸው የአመተ ዓለም መርህ ላይ ያሉ ሰዎች ናቸው። እያዩ የማያዩ ናቸው። እነዚህን ከሚመስሉ ራቅ። አይንህንም ፈልገህ አገኝ። የኔስ አይን ጤነኛ ነው ያያል ወይ ብለህ ጠይቅ። ክፍል 2ን ይጠብቁ፣ ይመልከቱ። ሁሉንም ከ10 ደቂቃ ባነሰ ወይም 10 ደቂቃ አካባቢ ላይ ሰንድሬ አዘጋጃቸዋለሁ። ቸር ሰንብቱልኝ። ይህ የቢኒ ቁም ነገር የቢኒ ሾ መድረክ ነው። ሐሳብ አስተያየታችሁን አቀብሉኝ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰዎች ቤተሰቦቻችን ይሁኑ ዘንድ ቀላቅሏቸው። ይህ ቦታ ማትረፊያ፣ ቁም ነገር መሰብሰቢያ፣ የህይወት ቁም ነገር መካፈያ ቦታ ነው። በጣም ወዳችኋለሁ። ያቀረብኩላችሁ ቢኒያም ኃይሉ ነኝ። መልካም ጊዜ። ሰላም ሰላም፣ የተወደዳችሁ የቢኒ ቁም ነገር የቢኒ ሾ